ከሞትና ከግድያ ለማትረፍ ያማራን ጥያቄ ለዓለም ህብረተሰብ ለማሰማት የበእውነተኛ ሪል አማሮች የተጠራውን ሰላማዊ ሰልፍ በዋሽንግተን ዲሲ ማለት ነው ነገ በጁላይ 8 12 ፒኤም ላይ የሚካሄደውን በነቃውም ማለት ነው ተመልከቱ እንግዲህ ስንት አድቨርታይዝመንት እየተሰራበት ያወቁ ግሪክ ላምብብላችሁ እና አንድ ደግሞ ሌላ አማራዊ ዜማ አሰማቸዋለሁ ሰዎች እስከሚገቡ ሁላችሁም እንግዲህ ሼር አድርጉ ሼር ማድረግ ምንም አይከፈልበትም እና እንግዲህ ላሰማችሁ እስኪ ጉድ ነው ብሩክ ኤዳዊት ብሩክ ዳዊቴ በጣም እናመሰግናለን ምርጥ ያማራ ልጅ ከሱ ፔጅ ላይ ባናየው ኖሮ እኛም ዝም ብለን እጃችንን አጣጥፈን ቁጭ ብለን ነበር ማለት ነው እንግዲህ ለማህበራችን እንግዲህ ምን ይላል መሰላችሁ አማራ ኮሚኒቲ ይላል ዋሽንግተን ዲሲ እንግዲህ ፓብሊሽድ ባይ ደስታው አበባው የሚባል ሰው ነው ተመልከቱ ደስታው አበባው የሚባል የዋሽንግተን ዲሲ እና አካባቢ ነዋሪ ፈልጉት እሱ ሰው ይሄ አማራ አይደለም ማለት ነው አማራነትን አማራ መስሎ ወይም ሰርጎ የገባ እንደ ፖሊስ ኮሚሽነሩ አይነት የሚዘላብድ ሰው ነው እንግዲህ አላውቀውም እኔ ደስታ አበባው ይባላል ለማህበራችን አባላትና በዋሽንግተን ዲሲ አካባቢ ተመልከቱ ለምትኖሩ የአማራ ብሔር ተወላጆችና ኢትዮጵያውያን ይላል ተመልከቱ የአማራ ልጆች ሰሞኑን በተደጋጋሚ በስልክና በተለያዩ መንገዶች በዲሲ ተጠራ የተባለውን የተቃውሞ ሰልፍ አስመልክቶ ማን እንደጠራው ለማጣራት ጥያቄ ስታቀርቡ ቆይታችኋል ይላል ተመልከቱ ይሄ ባንዳ ሌባ ደስታው አበባው የሚባል ነው እንግዲህ ሰው አይ ዶንት ኬር ከማጋለጥ ወደ ኋላ አንልም የአማራ ልጆች ሼር አድርጉ 120 ሰው ይታየኛል ሌላ 200 ሰው ከች አድርጉ ይላል ይህንን ለማጣራት ጥረት ያደረግን ቢሆንም እስካሁን ድረስ ሰልፉ በማን እንደተጠራና ኢትስ ሚ ካንተ ፊት ለፊት ያለው ሰው አንተ ድቁማ ሌባ ደደብ ያማራ ጠላት ቢሆንም እስካሁን ድረስ ሰልፉ በማን እንደተጠራና ማን እንደሚያስተባብረው ልንነግር ትፈልጋለህ አንተ ሆዳማ አማራ ሻማና አብራን ተዚያ ቁጭ ብለው እንደሚያስተባብረው ለማወቅ አልቻልንም ሰልፉም ማህበራችን ያማራ ኮሚኒቲ በዲሲ ያላዘጋጀውና ተመልከቱ እንግዲህ እንደ ማህበር የማያስተባብረውና የማይሳተፍበት መሆኑ እየገለጽ ይላል አንተ ደደብ ቆሻሻ ባንዳ የባንዳ ልጅ አንተ ደስታ አበባው የምትባል ንገሩት ይሄንም መሃይም ሌባ ደደብ ደንቆሮ ይሄ ከእንደዚህ በአንደኛው መቶ ክፍለ ዘመን የተፈጠረ ሰው ሳይሆን ይሄ ያማራ ጠላት ሙልጭ አለ ደደብ ሌባ ነው ይሄ ሰው አላውቀው ግን በደንብ ነው ማከናነው አለባ አለባ በአማራ ስም ተደብቀ ያማራ ማህበር ብለ ያቋቋም እንመጣለን ገና እናፈራረሳቸዋለን ዲስማንትል ዩልስ ያማራ ልጆች ያማራውን ዲያስፖራ ይዘን እንበትናቸዋለን ገና ቁም ስቅልን ነው የምናሳየው ባናት ነው ምዘቀዝቃን ሌባ ተመልከቱ እንግዲህ የሚሰራው ስራ ያማራ ልጆች ስሙ እንግዲህ እንዲሁም ያማራ ወዳጆች ይሄን እኮ ኦነግም እንደዚህ ብሎ አይጠራ ተመልከቱ አማራ ኮሚኒቲ ይባላል ይሄ ደደብ ይሄ የሌባ ጥርቅም የኢዜማ የግንቦት ሰባት ጥርቅሞች የስልሳዎቹ ማንቁርጥ ነካሾች ሌቦች አማራነትን የሚጠሩ አይተናል እኮ አማራ ማህበር ሲያትለ ምንድን ስትሰሩ ነበር ቪዲዮ ልቀቅላችሁ እናንተ ሌቦች ሆዳሞች በአማራ ስም የተሰበሰባችሁ ግን አማራነትን የሸጣችሁ ሆዳሞች ለግላችሁ የምትስገበስገቡ ሆዳሞች ባንዳዎች ናችሁ በእነ ሄኖክ ሸትለሽ ስላ የምት ምንድን ነው ሽፋን የምትሰጡ አሌባ አንደኛው እኮ እንደውም እኮ ሻቢያ ነው አይገርማችሁ ሆዳማ አማራ ሆዳማ አማሮችም ደግሞ ዝም ብላችሁ ታያላችሁ እንደዚህ አይነት በአማራው ላይ ሸፍጥ ሲሰራበት እነዚህ እኮ አብይ አህመድን ደግፈው የእሱ ችግር እኮ በዓለም ላይ እንዳይጋለጥ እየሰሩ ነው ተመልከቱ አዴፓዎች ናቸው በአዴኖች ናቸው አማራ ሆይ በአዴን አይጠቅምም በቃ መፍረስ ያለበት ድርጅት ዊ ኦልሬዲ ዲሳይድድ ዲሳይድ አድርገናል ለኛ ቆየን እኮ ኦልሬዲ ዲሳይድድ በቃ እንዲፈርስ ወሰናል አዴፓ ይፈርሳል በቃ ይፈርሳል
እናንተንም እየተከተል እናፈርሳቸዋል። አዲስ አበባ ማህበር በነፍጠኞች ብቻ የሚቋቋም ይቋቋም እንበትናለን እየተከተል ሲያት ላይ ማንንም አልመጣም እናውቃለን። አለባ የተሰበሰበው ሰው እኮ አንደኛው ሰው ይገርማቸዋል። ዳላስ ላይ እኔ ገዱ አንዳርጋቸውን ስገጥም ስለማማራነት ይስተታገል ሁለት የንጉሶችን ፎቶ ይዞ ወርጣሙ ሰው ይየን የመጣው ታልከቱ ያ ሰው ይየው ነው ሲያት ላይ ያስተናግደው ነበር። የኛ መረጃ በጣም ብዙ ነው እጃችን ረጅም እንደሆነ ማወቅ አለባችሁ። ሌባ ሁሉ በሚዲያ የተሰገሰገ ሆዳ ባማራስም የምትጠቀሙ ከዚህ በኋላ ብላክ ነው ሁሉ ነገር ተዘግቷል። አለባ የዲሲ አማራ ኮሚኒቲ አለባ መጠንላለሁ ከኔ በምንም ታምር አታመልጥ። አለባ ይሄው ከ500,000 በላይ አማራ በዲሲ ይኖራል። እነሱን እኮ ሚስሊድ ያደረጉ ተመልከቱ። ነገ ማንንም ሰው አይቀርም ይሄንን ያደረክለት ያማራ ነጻነት እንደሚመጣው እኮ በዲፕሎማሲው ዙሪያ ብዙ ከኛ ጀርባ ያሉ አማራዎች እየሰሩ ነው። እንድትበሏቸው ለኢዜማ ለግንቦት ሰባት አንድ ነገር ማን ማን እንደሚሰራ አንነግራችሁ። ሆዳ አንተ ስላልተጠራው ነው አለባ አንተማ ሻማና ብራዚያ ሙታንን ሰብስበ ፎቶግራፍ ሻማና ብራ አለባ ሰልፉም ይላል ማህበራችን ያማራ ኮሚኒቲ በዲሲ ያላዘጋጀውና እንደ ማህበር የማያስተባብረውና ባታስተባብረውስ የአሜሪካ ፖሊሲ ኮን የሚያስተባብረው አለባ ደደብ ውጣ ውጣ ከአማራነት አማራ የዲሲ አማራ ኮሚኒቲ ውጣ ናፈርሳለን አንተ ቀሽም። ስለዚህ ተጨማሪና ተቃሚ መረጃ ያንተ ተቃሚ መረጃ አንተ ሆዳ ካገኘን በመደበኛ የመገናኛ መንገዳችን የምናስተላልፍ መሆኑን እንገልጻለን። ማህበራችን በሀገራችን ያለውን ጭቆናና በአማራ ህዝብ ላይ አንሌባ አንሌባ እኛንን የጠራን ኦክ እየደረገ ያለውን ግፍ ለማውገዝና አንተማ ሻማን አብራ ከህዝባችን ጎን ለመቆም የሚወስዳቸውን እርምጃ በተለመደ የፌስቡክ እና የድረገጽ መልእክታችን እንድትከታተሉ ሳስባል የአማራ ኮሚኒቲ በዲሲ ተመልከቱ። ይሄ ነው መፍራስ ያለበትኩ የአማራ ልጆች ይሄን ነው እኮ ማፍረስ ያለብን። አማራነትን ሪል አማራን እውነተኛ አማሮችን የቀበሯቸው እነዚህ ሰዎች ናቸው። እንመጣላለን። This is painful ነው ተመልከቱ። ሌባ ነው ምን ነገር አለበት ሆዳ ምን አንተ እዚህ ጋር ፓብሊሽድ ባይ ይላል ደስታው አበባው ይላል። ይሄን ሰው ፈልጉት ይሄን ሰው ፈልጉት። በጣም እጅግ ያማራ ጠላት ነው አላውቀውም ብያቸዋል። ያማራ ኮሚኒቲ በዲሲ የሚለውንም አላውቀው ስሙን ነው ማቀ እንዲህ አይነት መሰሪ ስራ በአማራው ላይ እንደሚሰራ ያማራ ልጆችም ወዳጆቻችንም እንድታውቁ እናስገነዝባቸዋል። ነገ ግን በምንም ተአምር ማንንም ሰው አይቀርም። ኦነጋውያንም አይተናል የናቢ ደጋፊዎች ቪዲዮ ያያየን ዛሬ ሲንበጫበጩ ነው ያለው መላው ፌስቡክ በእነሱ ነው ያለ ያማራን ነገር ብሎክ ለማድረግ። ሻቢያ ነው የተነሳብን ኦፓል አማራ ዘንድሮ አብይም ኤርትራዊ ነው ተናግረናል ጆሮ ያለህ ስማ ልብ ያለህ አስተውል ይላቸዋል ኦፓል አማራ ነፍጠኛው። ጉቱ ጎመና ምናምን ኦነጋውያን ዚስ ፋክ አፕ ሸት ዘ ፋክ አውት ቡታ ምንም ማሰራም እዚህ ውስጥ ምንም ማሰሩ እዚህ ጋር ምን ትሰራላችሁ? ኤግዛክትሊ ጂሽ ይፈራ ይሄ በነ ጂሽ ይፈራ የተጠራ ነው። ይሄው እንግዲህ እዚህ ጋር ለላችሁ አማራ ትክለኛው አማራ ይሁን በማንንም ይጠራ ስላማራው ይሰቆቃ ከተጠራ መምጣት ነው ያለው። ጭራሽ አንተ ብላክ ለማድረግ ትሞክራለህ እንዴ? እኔ ቅደለኝም ነበር ትናንትና ረጅም ሰዓት ነው ያሳለፍኩ አይታችኋል። ሁሉንም ሰው ለማስተናገድ እንደውም 4 ሰዓት የሁለተኛው 4 ሰዓት አልቆ ነው ወጣሁት። እኔ በጣም ስራ መስራት አለብን ገንዘብ ማግኘት አለብን ልጆቻችን ማሳደግ አለብን። ሰይፈ መንግስቴ ውጣ ውጣ አንተ ቱልቱላ ውጣ ምን አባት ትሰራለህ እዚህ አንተ ደንቆሮ አንደንቆሮ ኦነግ ውጣ። በጣም ያሳዝናል በጣም ነው የሚያሳዝነው።
ይሄኮ በቃ ኢሞሽናል ምናምን ሆነናል ለምናገረው በጣም ያሳዝናል። ምን አባታ ያኛል እኮ ያሲን የኪ ምን አባታ እኔ ፊት ለፊት ያያኛል ደደብ ወጣ ዘረ ትቃጠላለ ገና እኔ ኮሜንት እንደውም አለ ተመልከቱ ያማራ ልጆች እስኪ ሁላችሁም ሼር አድርጉ። ይሄ ነገር በጣም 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 እጅግ የሚያሳፍር ነው። እጅግ የሚያሳፍር ነው። እንዴት አማራነትን እንዴት እንዲህ አይነት ነገር ይሰራል? ዲቫይስን ወደ ጎን አድርገ መልክንም አለማሳየት መብት ነው። መልክ ማታሳዩ ሰዎች ዊ ዶንት ኬር አታሳዩ። አማራነትን በልተው ሊጨርሱ ነው። እኛ ብቻ በቂ ነን። ፊት ለፊት የወጣን ሰዎች ማንም ሰው ፊቱ ማሳየት የለበት። ዶክተሮቻችን፣ ፕሮፌሰሮቻችን፣ ሳይንቲስቶቻችን አላችሁ እዚህ ውስጥ። ማንንም እናንተ ስም ማስተላለፍ አንፈልግም፣ አንነግርም። ከዚህ በኋላ ታዲያስ ሳንጆ አሌክሳንደር የስ ይሰማል። ቀጥታ አታሳየው እኔ ብዙዎቻችሁ ጌታቸው አሰፋ የትግሬው ጌታቸው አሰፋ፣ እኔ የአማራው ጌታቸው አሰፋ ነኝ። እያንዳንድህን ከጀርባህ መጥቼ ምንጥሬ ምንጥሬ ጥልሃለሁ። አትጠራጥሬ ገባህ? ስለዚህ አማራን መስለህ አማራ ውስጥ የገባህ ማአት ካድሬ አለ፣ የአብይ ካድሬ ማለት ነው። በጋላና በቅማላም ትግሬ ተልከህ አማራ ውስጥ ሰርገ የገባህ ቅማላም ትግሬና ደደብ አህያ ጋላ አለ። ተገዛህ የነሱ ካድሬዎች በብዛት አማራ ውስጥ ሰርገህ ገብተሃል። መንጥረን እናወጣሃለን። እያንዳንድ አታመልጥንም። ካሁን በኋላ ካሁን በኋላ ፉል ታይም ስራችን እናንተን መከታተል ኤግዛክትሊ። ስለዚህ የተጠራውን ሰልፍ ለማጨናገፍ እኛ አልጠራንም፣ አማራ አልጠራ፣ ማን አልጠራ፣ ማን አልጠራ የምትለው ነገር ሄደ ለእናት ንገራት በለው። አማራ የተባልክ በአጠቃላይ በእርግጥ አንድ የተሰራ ስህተት አለ። እሱ ምንድን ነው? በስራ ቀን መሆኑ ብዙ ሰዎች እንዳይገኙ ችግር ሊፈጥር ይችላል ተብሎ ተፈርቷል። ስራ ቀን መጠራቱ ማለት ነው ሰኞ መሆኑ ነው። ግን እንደዛም ቢሆን እያንዳንድ አማራ ዲሲና አካባቢው የምትኖር አማራ በአጠቃላይ የፈለገው ነገር ይሁን ከስራም ቢሆን ሲክ ብለህ ደውለህ ቅር ፍቃዱ ሰጥ፣ የፈለገው ነገር ይምጣ መቅረት የለበት። ይሄን የምናሳስበው ይሄን በጥብቅ እናሳስባለን። ስለዚህ አማራ የተባልክ በአጠቃላይ አሁንም እራስን ፈትሽ። አጠገብ ያለውን ዲቃላ የአብይ አህመድ ዲቃላ ካድሬ ሆዳም ተላላኪውን ሁሉ መንጥረህ እወቅ፣ መንጥረህ አጥፋ። ይህንን ነው የምናገረው ነገር። ስለዚህ ዶክተር አብይ ምናምን ምናምን እያልክ ቢ የምታቅራራለህ ዶክተር አይደለም ተናግረናል። ኮሎኔልም አይደለም ጠቅላይ ሚኒስተርም አይደለም። ፋንድያ ቆረቆንዳ ጋላ ነው። ከጅማ የመጣ ፎሮፎራም ደደብ የኦሮሞን ራዕይ ያስቀጥላሉ ብሎ የኦነግን ራዕይ ሊያስቀጥል የመጣ ደደብ አህያ ነው፣ ቆረቆንዳ ነው። ስለዚህ በእንደዛ አይነት ጋላ ሰፊው የኢትዮጵያ ሕዝብም ሆነ ሰፊው የአማራ ሕዝብ ታሪካዊ ሕዝብ ሊመራ አይችልም። ስለዚህ 27 ዓመት በወያኔ ወንበዴ ስቃይ ሲደርስብህ የኖርክ አማራ ዛሬም አልበቃ ብለህ እንደገና በኦነግ ወራሪ እገዛለሁ ብለህ የምትመርጥ ካለ እንግዲህ ምርጫው ያንተ ነው። ራስህን ከእሳት የምታድነው ራስህን። ከአሁን በኋላ ምንም አስተባበያና ኤክስኪዩዝ የለው። አንዳንድ ስትናገር ትቅለሰለሳለህ እንደ ልጃገረድ። ወንድ ሆነህ አማራ ወንድ ሆነህ ስታወራ ምትቅለሰለሳለህ። እኔ ከማንም ችግር የለብኝም ምናምን ምናምን። አድርባይ ሰው ብቻ ነው ከማንም ችግር የለብኝም የሚለው። አድርባይና አቃጣሪ ሆዳም ሰው ብቻ ነው ከሁሉ ጋር አንድ ነኝ ወይ ደግሞ እስማማለሁ የሚል ሰው። ትክክለኛ ሰው ጠላትና ወዳጅ ሊኖረው ይገባል። ዛክሊ። ስለዚህ እያንዳንድ አማራ ትላንትም ተናግሬያለሁ፣ አጠገብ ያለውን ቁሻሻ አማራ ከሰለስ አማራ አስወግድ።
ቆራለ እየተከለሰለስክ እሚከለሰለስተው ፋገት ብቻ ነው ወንድ ልጅ ሆነ እየተከለሰለስክ ምታወራ ኮን ፋገት ነህ ወይ አድርባይ ነህ ወይ ሆዳም ነህ ለንዳንታ አይነቱ ይቅርታ የለንም አማራ በቁጭትና በኃይል ነው ካሁን በኋላ መነቃነቅም ያለበት መተንፈስም ያለበት መናገርም ያለበት እንጂ ድም ብለህ ልክ ለጸሎት የገባህ ይመስል ምናምን ነገር መሽኮርመም ምናምን ምናምን እኔ ደሜን ነው የምታፈሉ ብዙ የአማራ ወንዶች ቪዲዮ ሲሰሩ ሞታ አንተን ማለት አይደለም ባንተ በኤልያስ ባህራ በጣም ኮርቻለሁ ሁሌም እንደኮራሁ ነኝ ሌሎቹ ግን ቪዲዮ የሚሰሩ ቪዲዮ ላይ ኢንተርቪው የሚደረጉ በሚዲያ መግለጫ የሚሰጡ አማራንን የሚሉ አሉ ቅልስልስ አለ እንደዚህ አይነት ቅልስልስ ለአማራ ለውጥ አያመጣም ወንድ ልጅ ሆኖ ሚቅለሰለስን ሲያወራ ሚቅለሰለስ ከሆነ ያ ወንድ ወንድ አይባልም ፋገት ነው ስጋ ሙታንታ የተለዋወጥክ የምትለብስ ወንድ ነው ስታወራ የምትቀንድ የሚስትህን ሙታንታ እየታጠቅ ምዞር ነ በጎን ደግሞ የአብይ አህመድና የለማ መገርሳ ቅርታ ሳንጃው የኔትወርክ ችግር ነው ይመለሳል ብዬ ተስፋ አደርጋለሁ የአማራ ልጆች ሁላችሁም እንግዲህ በመከታተል ላይ ያላችሁት የሞታ ቀራኒዮ ፔጅ ነው እንግዲህ ሪል የአማራ ልጆች ነው እዚህ ውስጥ እየተነጋገርን ያለ ነው የአማራነትን ካባ ለብሰን አማራን የምንጎዳ ሳንሆን በጣም የሚያሳዝን ተመልክቱ የሚሰራው ስራ ታንኪዩ እንግዲህ ሳንጃ አሌክሳንደር ወጥቷል ሌሎቻችሁ ማጠራጠር እያደረጋችሁ ነው ምን የነገው ሰልፍ አይቀርበትም አንተ የዲሲ አማራ ሻማን ዘመ ፎቶን ቁጭ እዛ ጋር ዱቅ አድርገ ሻማን አብራንት ሌባ ናውቃለ ናውቃለ ማን ማን እንደሆንክ ካለን ዶክተር ሰጥቻለሁ ወደ ጎን ዲቫይስም ወደ ጎን አድርገግባ ናውቃለ ያማሮችን ሰቆቃ ለዓለም እናሳውቃለን እዚህ ጋር ምንጫጫው ነን ዝምባሙን ተዋቸው እነዚህ ምንም እኮ አያውቁም እነዚህ ከብቶች ናቸው ከብት የሌለው ምንድነው ጭራ የሌላቸው ከብቶች ናቸው ተዋቸው ዶክተር ሰጥቻለሁ መግባት ይችላል ፈሳም ሁሉ ዝብሎ እዚህ ጋር ይገባና ስድቡን ዝብሎ ካማራ ጋር ኩል ሊሆን ይፈልጋል ቆረቆንዳ አማራ ከዚህ በኋላ እናንተን አይሰማም ከዚህ በኋላ አፍነ መግደላችን አማራ ፈርቶ እንዳይመስል ለዓለም ያሳውቀው ፈርቶ እንዳይመስል አንነግርም ለምን እንደምናሳውቅም ወደ ጎን እያደረጋችሁ ግቡ አጠራ አጠራ አድርጉት ሐራ ሰጥቻለሁ ዶክተር ሊመለስ አልቻለ ሐራ ሰጥቻለሁ ወደ ጎን አድርገግባ አጠራ አድርገው ብዙ አታድርጉት ሁሉም ሰው እንዲሳተፍበት ነው እንዴት ያማራን ሰቆቃ ለማሰማት አትምጡ ይባላል እንዴት አይነት ያማራ ማህበር ነው ይሄ ግን ያማራ ማህበር ነው በቃ ተወረናል እኮ አልኳቸው በአማራ ማህበር ውስጥ አብዛኛቸው በውሸት አማራንም ብለው አማራን የሚሰልሉ ናቸው ይሄን ማወቅ አለባችሁ ሁሉ ነገር የሚያፈርሱት እነሱ ናቸው ዲክላይን እያደረገ ነው ይሄው ሰጥቻለሁ ታንኪዩ ሐራ እንኳን ደህና መጣህ በድጋሜ ሰላም ብያለሁ እንኳን ደህና ቆየ ሞጣው እንዴት ነው ባክ ቪዲዮ ምንድነው የሆነብኝ ትንሽ ከፍ አርገው ፊትህን በደንብ ኖ መልስ አሁንም መልሰው ዘግዝቀህዋል ይሁን በቃ እንደዚህ ላርገው አልተስተካከለልኝም እንደዚህ ላርገው ቀጥል ማውራት ይችላል ችግር የለውም ድምጽህ ነው የሚፈልጉት አማሮች ቀጥል መልካም ምን ነገር ይፈልጋል በዚህ ሰላም አዎ መልካም ትክክል እንዴው ገርሞይ ነው ያማራ ማበር በዲሲ
እኛ ሰልፉን ስለማናቀው ሰው ሰልፍ እንዳይወጣ ጥሪ አድርጓል። በመሰረቱ የአማራ ማህበር በዲሲ የሚባል ነገር የለም፣ ውሸት ነው። የአማራ ማህበር የሚባል ነገር የለም። ሀራ ይቆራረጣል፣ ድምፅ ይሰማል፣ ሞጣ ይቆራረጣል። ፊትን አሳይ ይለዋል። አይ እንትኑ እምቢ ብሎኝ ነው ካሜራው አልዞርልህ ማለት። አዙር አዙር፣ በሌላ ዳይሬክሽን። አሁንም አዙሮ፣ አሁንም አዙሮ፣ አሁንም አዙሮ፣ አሁንም አዙሮ። በቃ ከፍ አድርግ ፊትህን። መልካም ጥሩ አልሆነልኝም፣ ግን ይሶክ እንደዚህ ልናገር ምንድን ነው በዲሲ የአማራ ማህበር በዲሲ ብሎ ሰው ሰልፍ እንዳይወጣ ጥሪ ያደረገ አዴፓ ኢትዮጵያ ሆኖ ነው ወይ ደግሞ በዚህ በአሜሪካ በሌላ ስቴት ሆኖ ነው እንጂ በዋሽንግተን ዲሲ የአማራ ማህበር የሚባል የለም። ሰምተን አናውቅም። ማነህ? ና ና፣ የአማራ ማህበር ነው የምትል አምጣ ስምህን። ሊቀመንበሩ ማን ይባላል? ገንዘብ ያዡ ማን ይባላል? ጸሐፊው ማን ይባላል? ና አውጣ እስኪ። የት ነው ቢሮህ? የለም፣ ውሸት ነው። አውቀው አዴፓዎች አማራው እንዳይወጣ የአማራ ማህበር የሚባለው አልጠራም እንዲባል ነው። እኛ በዲኤምቪ ወይም ደግሞ ዲሲ ቨርጂኒያ ሜሪላንድ የምንባል በዋሽንግተን ዲሲ አካባቢ የምንኖር የአማራ ወጣቶች ተደራጅተን ነው ይሄን የጠራ ነው። ይሄ ሰልፍ ሌላ ምንም አላማ የለው። የዚህ ሰልፍ ዋና አላማ እነ አብይ አህመድ እያደረጉት ያለውን የአማራን ወረራ፣ ጭፍጨፋ፣ ግድያ ለማውገዝ በአማራ ላይ የሚደረገው ወከባ፣ እስር፣ እንግልትና ጭፍጨፋ፣ ቀይ ሽብር ለማውገዝ ነው። ሌላ ምንም አላማ የለው። አማራ ከሆንክ የአማራ ማህበርም ሁን የአማራ ሰንበቴም ሁን የአማራ እቁብም ሁን እኛ የሚያገባን ነገር የለም። የአማራነት አላማው በአማራዎች ላይ እየደረሰ ያለውን ግፍ መቃወም ስለሆነ ሰንበቴም ሁን ማህበርም ሁን እቁብም ሁን አቦም ሁን መምጣት ትችላል፣ መቃወም ግን አትችልም። የእውነትህን አንተ የአማራ ማህበር ብትሆን አድርጉ። ኤግዛክትሊ ቀጥል። የእውነትህን አንተ የአማራ ማህበር ብትሆን ማንም ይጥራው ማንም፣ ስለ አማራ የአማራን ጄኖሳይድ የአማራን ቀይ ሽብር ለማውገዝ በአማራ ላይ የእስርና የግድያ ወከባ እየተደረገ ያለውን እነ አብይ አህመድ የሚመሩት የሽብር ኃይል ተደራጅቶ በየትም ዓለም ተበትኖ የነበረውን ህወሓት አባሮት በትኖት የነበረው በሽብር የተከሰሰ ጓንታናሞ መታሰር ቅርታ፣ የአማራ ልጆች ኔትወርክ እንደሆነ ይገባኛል። ሌላ ቦታ ነው ያለው። ሀራ ሄሎ፣ ሰው ደውሎብኝ ነው። ሞጣ ቀጥል ቀጥል። ሌላ ሰው ደውሎ አንተ ቀጥል። ጓንታናሞ መግባት የሚገባቸው በኢትዮጵያ ህገ መንግስት በሽብር ተከሰው የነበሩ እነ ዶክተር ብርሃኑ፣ እነ ታማኝ በየነ፣ የኦነግ አመራሮችና አባላቶች፣ የኦነግ ሰራዊት እነ ጃዋርን ጨምሮ እንዲሁም ሌሎች በሽብር የተከሰሱ ኃይሎች ተሰባስበው አማራን ለማጥፋት በአብይ መሪነት ያደረጉት ያለውን ጄኖሳይድ ባህር ዳር ላይ ከዶክተር አምባቸው ከዋናው አመራር ጀምሮ እስከ ታች እስከ ልዩ ኃይልና ፖሊስ 2000 በላይ ሰው በአንድ ቀን በልዩ ስልጠና በወሰዱ ወታደሮች መብራት አጥፎ መንገድ ዘግቶ ሰሜ ዘግቶ ጨፍጭፎ አድሯል። እንደዚህ አይነቱን የቀይ ሽብር ኃይሎች ለመቃወም በተከበረችው በልዕልት ኃያል ሀገሩ አሜሪካን ሀገር በዋሽንግተን ዲሲ በስቴት ዲፓርትመንት ፊት ለፊት ቀርበን እናወግዛለን፣ እንቃወማለን። ይህን ለመቃወም ደግሞ የአማራ ማህበር፣ የአማራ ሰንበቴ፣ የአማራ እቁብ፣ የአማራ ማህበራት የሆነ ይሁን ይህን ነገር የሚቃወም አማራ ነው ብለን አናስብም። አማራ ነው ካለ ግን ውሸቱ። በአጠቃላይ በዋሽንግተን ዲሲ ላይ በዋሽንግተን ዲሲ የአማራ ማህበር፣ የአማራ ሰንበቴ፣ የአማራ እቁብ የሚባል እስካሁን የለም። አይተንም አናቅም፣ አልሰማም። የሌለውን የአማራ እቁብ ነኝ ብሎ ወይም የአማራ ሰንበቴ ወይ የአማራ ማህበር ነኝ ብሎ ከመጣ ደግሞ እንቃወመዋል። የአማራ ማህበር ነኝ የሚል እስከሌለ ድረስ የአማራን ተቃውሞ የአማራ ለወገኖቹ ለወገኖቻችን የጠራ ነው ተቃውሞ የዲሲ የአማራ ወጣቶች ግብረ ኃይል የጠራ ነው ሰላማዊ ሰልፍ የሚቃወም የአማራ ማህበር ነው የሚል ውሸታም የአማራ ማህበር አይደለም፣ ከሆነም ጠላት ነው፣ እሱ አዴፓ ነው። ቀጥል። ሀላ
Thank you. Nega, Thank you, Dr. Sanyo, Malatno, Ba, DC Aquatater, Monday, 11:12 PM, like Washington, DC, where State Department, Phil Levitt, William Demo, 22nd Street, and C Street, Northwest, Washington, DC, yet around ourselves, Inyana, Inya, Bezu, Asawujen, Ba, DC, what touch give a high, where demo DMV, BDC Maryland, Virginia, Kalam, Bemin, what touch, Chuk and Naginto, yet around ourselves, Nonji, Zimbro, Yamara Maverne, Yamara Sambetiane, Yamara Kune Yale, Beria Tutor Shuko, Yadia Pakadri, Bemisafo, Satus, Exasat Gabu, Nega, Asunfuta Gentachu, Ian Gede, Bamara Yetter Regalum, Gidia, Esser, Wakava, Chifchefa, Mapanakan. ልናወግዝና ለዓለም ልናሰማ እንጂ ሌላ ምንም አላማ ስለሌለው በምንም የሚጻፍ ያማራ ማህበር ያዴፓ ማህበር ይያለ ቢጽፍላችሁ ሳትዋከቡ ማንንም ጀግና ማራ ነገመቶ ሊቃወም ይገባ ሌላው የግንቦት ሰባት እና የአብይ ካድሮች በድሮ ቴሮሪስት የነበሩ ዛሬ ደግሞ ያገሪቱን በሽብር የሚመሩ የነዚህ ኃይሎች እንቃወማለን ፎቶ አንስተን እንከሳለን የሚሉ ኃይሎች አሉ ይሄ ደግሞ ሊሉበት የቻሉት ሰልፉን ፈርተውት ነው አሜሪካ ከተበዳይ ጎን እንደምትቆም ስለሚያቁ ከጎናቸው ትቆማለች አሜሪካና በስልጣናችን እንወርዳለን ብለው ስለሚፈሩ ነው እንጂ የሚቃወሙት ማባረር አይችሉም መሰለፍ አሜሪካ ነፃ ነው መናገር አሜሪካ ነፃ ነው አሜሪካ መግደል ወንጀለኛ መሆንና እንደነሱ እንደነ አብይና እንደ ግንቦት ሰባት ቴረር ማረግ ሰው መግደል መጨፍጨፍ ማሸበር ማፈናቀል ነው እንጂ ወንጀል መናገር መሰለፍ ወንጀል አይደለም ነገ የዲሲ ዲፓርትመንት የዲሲ አካባቢ ፖሊስ ዲፓርትመንት ወታደር መድቦልና ፖሊስ ያስተባብርልና ከጎናችን ይቆማል የስቴት ዲፓርትመንት ተጠሪ ቀርቦ ደብዳቤያችን ይቀበላል ሰልፋችን ተቀባይነት ያለው የዲሲ ወይም ደግሞ የአሜሪካ ስቴት ዲፓርትመንት መንግስት የፈቀደው ሰልፍ ነው የተፈቀደ ነው ፍቃድ አለን ማንንም በማንም ወሬ ሳይረታ የማንም ወሬ ሳያሸብረው በጀግንነት በሆነ ኢትዮጵያ እንኳን ወንድሞቻችን እነ ዶክተር አምባቸው እነ ብርጋዴር ጄኔራል አሳምነው ጽጌ እነ ምግባሩ ከበደ ግንባራቸው ለጥይት ሰጥተው ከገቡበት ሆስፒታል እንኳን ሚስጥር እንዳያወጡ አንገታቸውን በጥይት ተመትተው ሙተዋል ለነሱ የበለጠ ትርፍ ነፍስ ለቤታችን አስቀምጠ ነው ከጠረጴዛ ላይ አኑረው ነው የምንሄድ እስከለለ ድረስ መባረር መገደል መገረፍ ቢኖርም እንኳን ይሄን ሁሉ ልንቀበል ትግላችን እስከ ቀራኒው ሆኖ ሳንሰለፍ በሌልታ ያያሏና በዲሞክራሲ ሀገሯ አሜሪካ ፊት ለፊት ሂደን እንሰለፋለን ድምጻችንን እናሰማለን ጠላቶቻችን እናወግዛለን Thank you. አመሰግናለሁ ሐራ አሁን አዲስ ዶክተር ሰይፈ ሚለኝ አሁን በዋትስአፕ ግሩፕ የተፈጠረው አንዳንድ ትላልቅ አማራዎችና አማክ የተፈጠራለ ቴክስት አርጌላችሁ ማንንም ሰው እንደሚመጣና ይሄን እንደማያውቁት የጠላት ነው አለ ግን ይሄ በጠላት የሚወራ ወሬና ራሳቸው የኛን አውክልም በአማራስም የሚደራጁ ብዙ ማህበራትም አሉ እነሱ ከግንቦት ሰብ ምንድነው ይሄ ከጎንደር ህብረት ጋር የሚገናኙ ብዙ ናቸው አናውቀውም ብሏል ስለዚህ ይከተላል ብሏል ሰልፉ ሌላው ግን አንተም ሳትወጣ ምነግርህ አቶ ክርስቲያን ታደለ ያብን የህዝብ ግንኙነት ኃላፊ ስለ ብርጋዴር ጀነራል አሳምነው ጽጌ ወነቱን ተናግሯል ጀግና ነው ብሎታል የምት አመቱ ጀግና ነው ብሎታል በአሳምነው ጽጌ ያማራ መሪ ነው ብሎታል እናመሰግናለን ክርስቲያን ታደለን አንቀው መውጣት ይችላል አዎ እንግዲህ እንደ ክርስቲያን ታደለ ያሉ በብርጋዴር ጄኔራል የተቀረጹ እኔ ክርስቲያን ታደለ ሌሎችም አንተም ሆነ ሌላች ያማራ ልጆች የብርጋዴር ጄኔራል አሳምነው ጽጌ ልጆች ነን የቁርጥ ቀን ልጆች ነን ራዩን እናስፈጽማለን አሳምነው ጽጌ የሞተው የወደቀው ለኛ ለአማራ ክብር ያማራን ክብር በዙሪያው አስጠብቋል ብዙ አጋ ከፍሏል መጨረሻ ላይ ያሸልቧል ወንድማችን መስዋዕቱናል ራዩን እናስከትላለን እኔም ክርስቲያንም አንተም ሌሎችም አንቺም አንተም ሁላችንም ብርጋዴር ጄኔራል አሳምነው ጽጌ ነን ለትግላችን ለነጻነታችን እንሞታለን አሳምነው ጽጌ ነኝ እኔም አሳምነው ጽጌ ነኝ ድላችን ትግላችን እስከ ቀራኒው ነው ወደ ቀራኒው ስንጓዝ መንገድ ላይ ያገኘነውን እንቅፋት እናስወግዳለን ድል ለአማራ ህዝብ እኔም አሳምነው ጽጌ ነኝ ክርስቲያን ታደለ ነኝ አመሰግናለሁ አመሰግናለሁ ሐራ ሐራ ወንድማችን በጣም እንግዲህ ሐራን ምትዞቻችሁ እንግዲህ በጣም ጀግና ወንድማችን ነው በሱ ይመረራል ሰልፉ ነገ ምንም ችግር የለው በየሁለት ሳምንቱ ይከተላል ያማሮች ሰልፍ አይቆምም ለማለት ነው
እነ ሳንጃውንም ፊታቸውን አሳዩን የምትሉ ሳንጃውን አናሳያችሁ። ሳንጃው የአማራ ጌታቸው አሰፋ ነው። በቃ ይህን ማወቅ አለብን። ቱልትላ ሁሉ ፊትን አሳይ ምናምን የምትለው ሳንጃው ነግሯቸዋል፣ እኔ የአማራ ጌታቸው አሰፋ ነኝ። ምን ታመጣለን? ያለ ስራ እየሰራን ነው፣ ስራ እንሰራለን። ሁሉን እንበትነዋለን፣ እየተበተነ ነው። በአማራ ስም የተሰባሰበ የአማራ ማህበራት ሁሉ ሞልተዋል። ፌክ ነው። ዛሬ አሁን የዲሲ ምናምን አማራ ኮሚኒቲ ብሎ እንደዚህ አይነት መግለጫ መስጠት ይሄ በጣም ያስተዛዝባል፣ ያሳፍራል። አማራነት ማለት ኢትዮጵያዊነት ነው። አማራነት ኢትዮጵያዊነት ነው። አማራነት ማለት አማራ ማለት የነጻነት ሀሳብ ነው፣ የነጻነት መንገድ ነው። አማራ ማለት ነጻ ህዝብ ማለት ነው። እንደ ፋንድያው መንግስቱ ኃይለማርያም ተራራ ላይ የሚኖር ህዝብ ካልከውም ምንም ችግር የለብንም። ተራራ ላይ ለስትራቴጂክ ነው አያቶቻችን የሚቀመጡት፣ ለጠላት እኮ ነው። ስለዚህ ተራራ ላይ የምትሉን ከሆነ ምን ችግር የለብንም። ተራራ ላይ የኖረ ህዝብ በለው፣ ቆጥ ላይ የሚወጣ ህዝብ በለው፣ አማራ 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 ነው። አማራ ለኢትዮጵያ ኢትዮጵያ ለሚባለው አዳራሽ ወጋግራና ማገር ነው። አማራ ከሌለ ኢትዮጵያ የለም። ምን ማወቅ አለብን? ዝም ብለህ አታወናብደን፣ ዝም ብለህ አታወናብደን። ስለዚህ አንዳንድ አክቲቪስቶች እዚህ ውስጥ ካላችሁ ለምን 5 ደቂቃ ለመስጠት ፈቃደኛ ነኝ፣ ሰጣችኋለሁ። እኛ ጊዜ ተርፎን አይደለም። ይገርማቸዋል። የእኛን ቪዲዮ የማይመለከት አማራ የለም። ጠላትም ቁጭ ብሎ ነው የሚመለከት። አሁን ጠላቶች እዚህ ውስጥ የሚሳደቡት እየሰለሉን እኮ ነው። እና ምንም ችግር የለውም። የስ ታንክ ዩ ኦፓል አማራ። አዎ ሳንጃው አይታይም። መቼውንም ለማየት ይፈልጋሉ። አንዴ ፎቶግራፉን አይተው ነበረ፣ ደንግጠዋል። ሳንጃውን ማሳየት አንፈልግም። ሳንጃው እዚህ ሂሮ ሂሮ ነው። ሳንጃው ድብቁ የአማራ ሴኪሪቲ ነው። በቃ እንደነ ሳንጃው ብዙ ዶክተሮች፣ ፕሮፌሰሮች እዚህ በድምፅ የምትሰሟቸው በፊት አናወጣቸውም። ስለዚህ ዮሲ ልሰጥህ እኮ ነበር፣ እንዴት እንደሆነ እምቢ አለ። ሪኩዌስት አድርግ። ሪኩዌስት አድርግ እስኪ። ሀይ እንግዲህ ግልግሉ ነፍጠኛ ሰላም ብያለሁ። ሁላችሁም እስኪ ሼር አድርጉ። ሼር አይከፈልበትም። ሰላም ብያለሁ ሁላችሁንም። ዝንብ እንግዲህ ዝንብና ትንኝ ወደ እርጎና ወተት ወደ ማር ነው የሚመጣው። ዝንቦች ትንኞች ወደ ምን? ሄሎ። እሺ ስፒከሬ በጣም ስለተበላሸ ነው በዚህም አላስገባው። ኦኬ ታንክ ዩ ኪው ታንክ ዩ። ኦኬ አመሰግናለሁ። ኦኬ ከጆሲ ቀጥሎ አስገባው። ዲቫይሳችሁ ነው ደጎን እያደረጋችሁ ነው የምትገቡት። አማራነት ወይም ሞት ብለናል። የማንም ቅማጫም አማራነትን አይፈነጭበት። ከዚህ በኋላ አማራን እንደዚህ ምንድን ነው መበታተን አይቻልም። በአማራ ውስጥም ገብቶ የአማራነትን ካባ ወይም ኮት ደርቦ መብላት አይቻልም። በቃ ቢኒያም ኮምፕሊትሊ ውጣ፣ ኮምፕሊትሊ ውጣና እንደገና ግባ። ሙሉ በሙሉ ከመውጣ ስለዚህ እኛ አማራን አንከፋፍልም። ከዚህ በፊት ያሉ ቅራኔዎች የአይዲያ እንትን ነው። ለምሳሌ አንድ ቪዲዮና ፎቶ ስለሚለቁ አትልቀቁ ነው። ካለማወቅም ሊሆን ይችላል በሰሩ ሰናቸዋል። አማሮች እስከሆኑ ድረስ ግን ቢሰሩ እኛ ጋር ችግር የለብን። ትናንትና ጀምሬዋለሁ፣ ይቀጥላል። አማራነትን በአንድ ላይ መሰብሰብ ጀምሬያለሁ፣ ይመጣል። ሁሉም አክቲቪስት በአማራነቱ ይቆማል። አማራ አማራ ነው። አማራ ለአማራ ጠላት አይሆንም። ኦኬ ካፕቴን ቢኒያም፣ ካፕቴን ቢኒያም ነው እንግዲህ። አጭር 5 ደቂቃ ሁሉም መድረስ ስላለበት ነው። አንድ ሰዓት ነው የምቆየው ቪዲዮ ማስረዘም የለብንም። እና እዚህ ውስጥ የሚሳደቡ ምናምን ምናምን እነዚህ ቢምቢዎች ዝንቦች ናቸው። ዝንብና ቢምቢ የሚመጣው ማር ይኸው ሰጥቻለሁ ካፕቴን።
ዝምብ ወዳለ ዝምብ እንግዲህ የሚመጣው እርጎ ውስጥ ነው የሚገባው አይደለም የእርጎ ዝምብ ይባላል አሁን እነዚህ ኦረጋውያን ኢዜማዎች ነው አምዚውስ የሚልከሰከሱት የእርጎ ዝምብ ናቸው አማራ ቤት ነው የሆነ ነገር ሳንቲምም ያለ አማራ ኪስ ነው እውቀትም ያለ አማራ ኪስ ነው ፖለቲካውም ያለ አማራ ኪስ ነው ምን ያድርጉ እነሱ አማራን ካልተቃወምክ ወያኔም አይሾምህ አማራን ጨቋኝ ፈላጭ ካላልክ ወያኔም አባል አያደርግም አማራን ካልተሳደብክ አባል አስቲ ወረዳ አስተዳዳሪ አትሆን አያችሁ ሰጥቻለሁ ቢኒያም ስለዚህ አማራነትን መስደብ አለብን ማለት ነው ይሄው ሰጥቻለሁ ጆስ ዮሴፍ ሰጥቻለሁ እና ምን ለማለት ነው አማራነትን ካልተሳደበ በዚህ ዘመን በዚህ ፖለቲካ ሁሉም የሚመጣ የጥላቻ ልጋጉን የሚያራግፍ አማራ ላይ ነው እየሰጠው ነው ዲክላይን ታረጋል አትቀበለኝም እኮ እና ዝም ብላችሁ አታወናብዱ አማራን ንፋስ መግባት አይችልም ከዚህ በኋላ አማራ አማራ ነው ታማ አማሮች ግን እንመነጥራቸዋለን ዮሴፍ እንኳን ደህና መጣህ አመሰግናለሁ ሞጣ ቀጥል እስኪ ሐሳብክን ዮሴፍ እኔ ሐሳቤ ብርጌዳል አሳምነው ጽጌ ይሄንን ድርጅት አልፈጸመም በመጀመሪያ የመጀመሪያው መሪ ቃሌ ይሄ ነው ምክንያቱም በልባችን ጽላት ላይ የተጻፈው አሳምነው ጽጌ ለአማራ ነፃ ለማውጣት ህዝቦችን ነፃ ለማውጣት አንድ ቀን ለቤቱ ሳይሰራ ለልጆቹ ሳይሰራ ለሚስቱ አንድ ቀን ቁጭ ብሎ ሳይወራ ለአማራ ክልል ህዝብ ነፃ ለማውጣት በተደረገበት ጥቃት እውነቱን ውሸት ለማስመሰል ሌላ ነገር ለማግበስበስ ሞክረዋል ኦነጋውያን ግን አልተሳካላቸውም ከዚህ በመከተል የምናገረው ሁላችንም ልናውቀው የሚገባው ይሄንን ሰልፍ ለማደናቀፍ ተብሎ አማራዎች ሳይሆኑ ኦነጋውያን በተለያየ ጥቅም ተታለው ግን አማራስ መስለው ስማቸውን እናንተን ሊያዳናቅፉ የሚፈልጉ እናንተን አክቲቪስቶችን ጥሩ የምትሰሩ ለአማራ ክልል የቆማችሁ አክቲቪስቶችን እናንተን ለማደናቀፍ ሰልፉን ለማደናቀፍ ሰልፉን ለማፍረስ የተነሱ ሰዎች አይሳካላቸውም ዛሬ ማይሳካም ነገ ማይሳካም ወደፊት ማይሳካም ኢትዮጵያ ያላማራ የለችም ኢትዮጵያ ያላማራ አይሆንም እንዴ ዞር ብለን እንይስቲ አማራኮ ማለት ነው በማንኛውም ድርሻ እንኳን ኢትዮጵያን እኮ ያስጠራኮ አማራኮ ነው ሄዱ እንግሊዝ ሀገር ሄዱ ለንደን ላይ ያማራ ታሪክ ነው ያለው የኢትዮጵያ ታሪክን አማራ ነው ያስጠራት አሜሪካ ሀገር ሄዱ በታሪክ መዛግብት ላይ አንብቡ ታሪክ መዛግብት ላይ ተመልከቱ አማራኮ ነው ያስጠራት ኢትዮጵያን አማራ እንዴት አማራኮ ትልቅ ህዝብ እኮ ነው አማራኮ እንዴ አሁን እኮ ነው የነዚህ ኦነጋውያን የተለያየ ብሔር ብሔረሰቦች እየተባለ የተፈለፈሉት አሁን እኮ ነው አሁን የመጡ እኮ ናቸው መጤ እኮ ናቸው እንዴ ኦነጋውያን እኮ ይላሉ ከካህን የመጣን ነው ዘራችን ህንድ ነው ይሉ ያለ እንዴ ዘራችን ህንድ ነን እኛ የህንድ ዘር ነን ይላሉ እኮ እነሱ ራሱ በአንድ ወቅት ላይ ካንዴ ተወሰኑ ኦነጋውያን ጋራ ምናልባት ሁሉን ኦሮሞ ህብረተሰብ አለንም የማለት ብቃቱም ስለሌለኝ ማለትም አልፈልግም ብዙ የውሃ ኦሮሞዎች አሉ ምንም ያልተረዱ ያላወቁ ከነሱ ጋር በአንድ በኩል አዎ እኛ የዘር ቆጣሪ ዘረኞች አይደለንም እኛ ነገር ግን ኢትዮጵያ ያላማራ ባዶናት ያላማራ ተጠፋለች እኔ ካሁን በፊትም ላይቭ ሰርቻለሁ እኛ ዘረኞች አይደለንም አማራስን ባል ዘረኞች አይደለንም ከኦሮሞ ጋር ተስማምተን ከትግሬ ጋር ተስማምተን ከማንኛውም ህብረተሰብ ጋር ተስማምተን የምንኖር ትልቅ ህዝቦች ነን እኛ ትንሽ ህዝቦች አይደለንም ባንድ በኩልኛ እኔ አንዴ ገጠመኝ ነገር ከኦሮሞዎች ጋር ታስሬ ኢትዮጵያ ኤምባሲ እንኳን ሲመጣኛ ዜግነታችን ህንዳዊ ነን ከህንድ የመጣነ ስለዚህ ህንድ ነው ሊፈርድልን ህንድ ነው ሊያስፈታን የሚችለው እንጂ እናንተ ልታስፈቱን አይችሉም ተብሎ እኛ ተፈተን እነሱ የቀሩበት ናቸው እነዚህ ከየት እንደመጡ እንኳን የማይታወቁ ሌቦች ናቸው እኛ ግን አማራ ትልቅ ስለሆነ አስማምቶ አማራ ብልህ ስለሆነ ተስማምቶ የሚፈልጉት ነገር አድርጎ ይኖራል አማራ ያለ ኢትዮጵያ ከንቱ ነው ታሪክ ይጠፋል እኮ እንዴት ያደርጉታል ታሪክ እኮ አይገለበትም አንድ ነጭ ዛሬ ብትጠይቀው አንድ አሜሪካዊ ብትጠይቀው አንድ ለንደናዊ እንግሊዛዊ ብትጠይቀው አማራ ነው የሚል ያጼ ቴዎድሮስ ቅርስ የተገኘው የት ነው አማራ እኮ ነው ኢትዮጵያ ያለ አማራ አይሆንም አማራ ኢትዮጵያ ተቆረቆረችው በአማራ ነው ኢትዮጵያ አይታችሁት ከሆነ በተለያየ ዋሻ በተለያየ ቦታ እየሄድን ስናይ አንድም ያለ አማርኛ ፊደል ሌላ ፊደል ተጽፎ አናገኝም በየዋሻው ስንገባ አማርኛ ነው ተጽፎ ምናገኘው በየዋሻው ስንገባ በየገዳማቱ በየአድባራቱ ስንገባ አማርኛ ነው ተጽፎ ምናገኘው በመጀመሪያ የሚያስቀድማት ኢትዮጵያ ምትል አገር እሱም በአማራ ደም የተመሰረተች አገር ነች
አማራ ሊጠፋ አይችልም እኮ አማራ እንዴት ሊጠፋ ይችላል አይጠፋም የሚጠፋ ህዝብ አይደለም ነገር ግን አሁን የመጡ ገንዘብ የሚፈልጉ በተለያየ ጥቅም ሰውነታቸውን ሽጠው የተለያየ ነገር አድርገው አማራ ለማደናቀፍ እናንተን ለማደናቀፍ የተነሱ ኃይሎች ዛሬም አይሳካም ነገም አይሳካም ወደፊትም አይሳካላቸው እንዴት ይሳካል አይሳካም እናንተ እኮ ያላችሁ አሜሪካን አይደለም እናንተ አሜሪካ ላይ ተቀምጣችሁ እኛ አፍሪካ ሀገር ሆነን እንኳን ሰላማዊ ሰልፍ እያደረግን ነው ሰላማዊ ሰልፍ እየወጣን ነው አማራ ይኸውላችሁ አሁን ትንሽ ነው የቀረን አብይ አህመድ በቅርቡ በዓለም አቀፍ መንግስት ጥያቄ እንደሚጠየቅና ይሄንን የአማራ ዘር ለማጥፋት የተነሳበትን እንትን እንደም አጀንዳ በደንብ ሆኖ እንደሚጠየቅና እንደተከሰሰ ኢንፎርሜሽን ሰምቻለሁ በቅርቡ ማለት ነው በአሜሪካ የመጀመሪያው ኮንግረስ ስብሰባ ላይ የሚጠየቀው ይሄን ነው አማራን ያፈናቀለ አማራን ያሳደደ አማራን የገደለ ያለ አብይ አህመድ ነው ይሄ ክስ ለማደናቀፍ አሁን ዛሬ የሰማሁት ኢንፎርሜሽን ነው ተከሷል ሃያላ መንግስት ከሰውታል በየቦታው 2000 3000 4000 10000 ያለ አማራ ህዝብን ያፈናቀለ አብይ አህመድ ነው ይሄን ነገር ለማደናቀፍ ሲፈልግ ይሄንን ስብሰባ ለመበተን በተለያየ ሳንቲምና በተለያየ ገንዘብ እየገዛ አንዳንድ ውሸታም አማራ ያልሆኑ ግን አማራነታቸውን ጠቅለው እየበሉ ሌቦች በእነሱ ታግዞ ገንዘብ እየተሰጣቸው የሚሰሩ ፖስት የሚያደርጉ ሰዎች አሉ እንዳትደናገሩ ውሸታም ናቸው አይቻለሁ በጣም አመሰግናለሁ እኛ ከነሞታ ጋር ከነሃራ ጋር ለአማራ ክልል ለአማራ ህዝብ ነፃ ለማውጣት የሚታገሉ ህዝቦች ጋር እናንተ ከጎናችሁ ነን ታንኪዩ በነገራችን ላይ ያብይ አህመድ ሚስት ዝናሽ ላይቭን ትከታተላለች ያንተ ላይቭ ትከታተላለች ዝናሽ በየጊዜው ነገባለው አገኛታለሁ ላይቭን ትከታተላለች ያብይ አህመድ ሚስት ዝናሽ ታያቸው ላይቭን በደንብ አርጋ ትከታተላለች ምክንያቱም ሌላ ግሩፕ የፕሮቴስታንት ግሩፕ ላይ እዛ ገብቻ አይቻት እኔ እሷንም በአካል በላይቭ ወጣ የተጋበዘችበት አጋጣሚ እሱንን ስም እንደያዘች ያንተ ላይ በየቀኑ ተከታተላለች ስሟን ፖስት አረግልሃለሁ ፖስት አረግልሃለሁ ታንኪ ወንድማችን ከአፍሪካ በጣም ይገርማችሁ እኮ ነው ካንተ ጋር ወጣልኝ ዮሴፍ በጣም አመሰግናለሁ አዎ እሺ ካንተ ጋር አመሰግናለሁ ድምጽ ሰጠኝ ምጨርሰው መከታተል መናገር አመሰግናለሁ ኤው ኦነጋውያን ሌባ ናቸው ኦነጋውያን እስካሁን ድረስ ጥጥቁን ያልፈታ ሌባ ነው ጥጥቁን ለምን እንዳላስፈታታ ካለ ባንኩን እየዘረፉ የተለያየ ነገር አማራን ለማጥፋት የተነሱ ናቸው አማራ ሁላችን አሁን ነቅተናል ተነቅቷል መጀመሪያ ምንድነው ያለ ኦነጋውያን ጥጥቃቸውን ፈቷል አለ በኋላ ደግሞ ምን አለ ኦነጋውያን ጥጥቃቸውን እንግዲህ ልናስፈታ ተዘጋጅተናል ውሸታም ነው ሌሎችን ጥጥቃቸውን ሲያስፈታ ሌሎችን ጥጥቅ ያስፈታ ሲያስገባ ኦነጋውያን ግን ጥጥቅን አላስፈታም ሌባ ነው አብይ አህመድ በቅርቡ ተከሷል በኮንግረስ ይቀርባል በአሜሪካ በተለያዩ ሀያላን መንግስታት ተከሷል ይሄንን ክስ ምናልባት ለጊዜው ለማደናቀፍ ሲፈልግ ሰልፉን ለመበተን ይሞክራል ሰልፋችን በጣም ትልቁ ውጤት አመጣል ሰልፉ ትልቁ ውጤት በአሜሪካ በርጀናል ዲሲ ላይ ያለው ሰልፍ ማለት ነው ቀላል አይደለም ምናልባት ዘገባ ላይ ስላልተዘገበ ሲኤንኤን ላይ እየዘገቡት ነው አሁን እያቀረቡት ነው አሁን ስለዚህ አብይ አህመድ በቅርቡ ተከሷል ይቀርባል ታንኪዩ አመሰግናለሁ ካንተ ጋር ወጣሁ ሄሎ እሺ ግባ ላስገባ ኦኬ ሪኩዌስት አርገኝ ያማራ ልጆች እንግዲህ ይኸውላችሁ ወንድማችን ከአፍሪካ ነው የሚደውለው ምንድነው ያላችሁ የሞጣ ቀራኒ